የእግዚአብሔር ሰላም በክርስቶስ ኢየሱስ ለእናንተ ይሁን። የጌታ ወገኖች እንዴት ናችሁ? ዛሬ የምናየው የእግዚአብሔር ሐሳብ ጸሎታችን አዲስ ነገር አያመጣም የሚል ነው። ትንሽ ግራ ያጋባቸዋል እርግጠኛ ነኝ፣ ግን አርዕስቱ እንደሱ ነው። ወንጌል ዮሐንስ 19ኛው ምዕራፍ ቁጥር 30 ያለው እናየዋለን። ኢየሱስ በመጨረሻ ተፈጸመ ብሎ ይላል መጽሐፍ ቅዱሳችን ስናየው ወይም ደግሞ በዘመናችንም አገናዝበን ስናየው የምንሰማው ትንቢቶች እና መልእክቶች በአጠቃላይ አንድ በህይወታችን ደግሞ መስማት የምንፈልጋቸው አዲስ ነገር አደርጋለሁ የሚል ነው። እስከ ዮሐንስ ድረስ የተጻፈው አዲሱ ነገር እግዚአብሔር ማድረጉ አይደለም አነጋጋሪው። ዋናው ግን ክርስቶስ ኢየሱስ በዚች ዓለም እያለ ተሰቀለ፣ ሞተ፣ ተነሳ። ሲሰቀል ሲሞትና ሲነሳ እሱ ክርስቶስ ያልጨረሰው ስራ ያለመኖሩ ነው። ሊተራሊ ፈውስ ከፈለግን እኛ በህይወታችን መጽሐፍ ቅዱስ አንደኛ ጴጥሮስ 2:24 ተፈውሳቸዋል ብለዋል። ምናልባት የስጋ በረከት ከፈለግን ገላትያ 3:13 ተባርካቸዋል ብለዋል። ምናልባት ነዋታውና ማተራራው ነገር ከፈለግን ሁለተኛ ቆሮንቶስ 8:9 እናንተ ሀብታሞች እንደሆነ ክርስቶስ ዋጋ ከፍለዋል ብለዋል። አባት እንዲወደኝ ከተፈለገ ኤፌሶን 1:6-7 በክርስቶስ በኩል ተቀባይነት አግኝታቸዋል ተብሏል። ምን ያልቀረ ነገር አለና? እነዚህ ነው። ሁለተኛ ቆሮንቶስ 1:1-3 ለእግዚአብሔር ፍርሃትና እግዚአብሔር ለመፍራትና አለህ በህይወት ለመኖር የሚያስፈልገን ነገር ሁሉ ተሰጥቶናል ብሎ ጨረሰው። በተለይ አንደኛ ቆሮንቶስ 3:21 ያልተሰጣችሁ ነገር የለም አለ። ታዲያ አሁን ነቢያቶች በኩል በመልእክት በራእይ በኩል አዲስ ነገር አድርጋለሁ የምንሰማው የትኛው ነው ልትሉ ይችላላችሁ። ይሄ ነው ያ የተጨረሰው የመስቀል ስራ በአብ ቀኝ ክርስቶስ ቁጭ ብሎ ቁጭ ያሰኘው። ክርስቶስ ኢየሱስ እኮ ኤፌሶን 2:6 በአብ ቀኝ ቁጭ ብሎ ነው የሚለው። መዝሙር 9:4 ደግሞ ድል ስራህን ሰጨርሳ እኮ ነው የሚለው። ቁጭ እኮ የእረፍት ምልክት ነው። ያልሰራው ነገር የለም። አሁጅ አገራችን እንደሚባለው እጄን አትስበረኝ እንደሚባለው የሆነ ክርስቶስ እንዳልሰራው የሆነ ትንቢት አምጠን የሆነ ጥማት ፈልገን እንትን አላደል አያስፈልግም። ተጨርሰዋል ነገሩ። አዲስ ነገር ታዲያ አደርጋለሁ ምን ነው ካላችሁ፣ ከእግዚአብሔር ዓለም ከተጨረሰበት በረከታችን ከቆመበትና ከተቀመጠበት ስፍራ እምነት ስናምን በእምነት ስናውጅ ዕብራውያን 11:1-2 ምን ይላል? ሳብስታንስ ይሆናል፣ በስጋ ይገለጣል። ዳስኩል ማድረግ ያለብን ምን ነው የምትለው አንተ ካላችሁ፣ ያ የተጨረሰው ስራ ማመን፣ ከዛስ መናገር ማወጅ። የብዙ ክርስቲያኖች ችግር በዘመን ያየሁት ያለመጠበቅ ነው። ስላቸው ያለመጠበቅ የተባላቸው ነገር ቀጣይ ያለ ማለት ደግሞ ሰይጣን ኮንፌሽን የሚጻረር መንፈስ ይልክላቸዋል ማለት ቀጣይነት እንዳይሉት ጠላት በሚታይ በሚሰማ ባጋጠማቸው ነገር በቃ ይላቸዋል፣ ተስፋ ይቆርጣሉ እንጂ በእምነት ከቆማችሁ ያ ነገር ይገለጣል። እናንተ ተባርካቸዋል። እኔ የምለው በሉ በጌታ በኢየሱስ ስም ተባርኬያለሁ። ያልተፈጸመ ነገር የለም፣ አዲስ ነገር የለም። ቢኖርም የተጨረሰ ነገር መግለጥ ነው። ተባርካቸዋል። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከጃንዋሪ 1/2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቱብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቱብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ፣ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሶ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈውን የዩቱብ ቪዲዮዎችን ለማግኘት አማርኛ የሚለውን ምልክት ይጫኑ። እናንተ ተባርካችኋል።